የ3ቱ ተቃዋሚዎች ሹመት ሚስጥር ታሪካችንን አንዲዮ ያኔ ሰላይ ከሰራው ድራማን ጀምር ሁላስ ገዶም ይባላል። ብዙዎች የሚያውቁት የኢሃዲገን መንግስት ነፍጥ አንስተው ከመታገሉ ቡድኖች መሃል ያንዱ ሊቀመንበር መሆኑን ነው። ተዴን ወይም ዴሚሂት የተባለ ጸረው ያኔ ፓርቲ አቋቁመው በኤርትራ በርሃውሽ ለ14 ዓመት ወታደራዊ ትጥቅ ትግል ያደርጉ ነበር። 20 ሺህ የሚደርስ ወታደር እንደነበራቸውም ይነገራል። ተጠርጣሪውና ብልሁ የኤርትራው ፕሬዝዳንት ኢሳያስ አፈወርቅ እንኳ የግል ጠባቂዎቻቸውን ከዚህ ሰራዊት መሃል መምረጥ ጀምረው እንደነበር የሚናገሩ ምንጮች አሉ። ታዲያ ይህን ያህል በኢሳያስ ፊት ታማኝነት ያገኘው ሙላ አስገዶም ከዕለታት በአንዱ ምሽት የወዳጁን ታማኝነት ቀርጥፎ መብላት አማረውና በአዲስ ዓመት ዋዜማ ጳጉሜ 6 ቀን 2007 ዓ.ም የኤርትራን በረሃዎች አቋርጦ 1000 የሚጠጉ ሰራዊቶችን አስከትሎ በሁመራ በኩል ወደ ኢትዮጵያ ለመግባት ጉዞ ይጀምራል። ግን ምን ዋጋ አለው? ካስከተላቸው ወታደሮች መሃል አንደኛው ይሄን ቅድ አስቀድሞ ለኢሳያስ ሰዎች አሳውቆ ኖሮ ድንበር ሲጠብቅ የነበረው የኤርትራ ሰራዊት ወደ ኦማጃሃር በመንቀሳቀስ መንገድ ዘግቶ ቆመ። በዚህ የድንበር ኬላና ሱቃል ከትሪ በተባለ ኬላ ከባድ ውጊያ ተደርጎ በሁመራ ወደ ኢትዮጵያ ሊሰርግ የነበረው ከሃዲ ቡድን ወደ ሱዳን ለመሸሽ ተገደደ። በጊዜው ሱዳን የወያኔ ታማኝ ጀሌ የነበረችና የተረፉትን የሞላ ወታደሮች በሰላም ወደ ኢትዮጵያ ላከቻቸው። እነ ሞላ አዲስ አበባ እንደደረሱ የወያው የደህንነት መስሪያ ቤት አንድ አስደንጋጭ መግለጫ ወጣ። በመግለጫው የኢሃዲግ ተቃዋሚ ሆኖ ለ14 ዓመት በኤርትራ በረሃዎች የትጥቅ ትግል የሚያደርገውና በኤርትራ መንግስት ተወዳጅ ሆነውን ተዴን የሚመራው ሞላ ከአንድ ዓመት ለሚያልፍ ጊዜ በሚስጥር ከወያኔ ጋር ሲሰራ ነበር። በነጌታቸው አሰፋ የሚታዘዘው ሞላ በሚስጥር የተሰጠው ትዕዛዝም የኤርትራ መንግስት ድጋፍ የሚደረግላቸውን የኢሃዲግ ተቃዋሚ የትጥቅ ትግል አድራጊ ፓርቲዎች መሰለልና መረጃ ማሹለክ ነበር። በተለይ ደግሞ የአርበኞች ግንቦት ሰባትን ዱካ እየተከተሉ እቅዳቸውን ማክሸፍ የመጀመሪያ ግዳጁ ነበር። ለዚህም እንዲረዳው በኤርትራ መንግስትና በግንቦት ሰባት መሃል የተዘጋጀው ህብረት ውስጥ ተዴን አባል በመሆኑ መሪው ሞላ አስገዶም የህብረቱ ምክትል ሊቀመንበር ሆኖ በመሾም ያሻውን መረጃ ማግኘት፣ ለወያኔ የመረጃ ቢሮ ማድረስና የህብረቱን ውሳኔ እስከ ማስቀየር ችሎ ነበር። በዚህም የሰላይ ሊቀመንበርነት ጊዜው ካከናወናቸው ሚስጥራዊ ገድሎች ውስጥ የወያኔን አንጀት ያራሰውና ከኛ የዛሬ አርዕስት ጋር የሚገናኘው በፕሮፌሰር ብርሃኑ ነጋ ላይ ያደረገው ነው። ሞላ በሰላይነት ዘመኑ የተሰጠው ግዳጅ የትጥቅ ታጋይ ቡድኖችን ሚስጥርና እቅድ ለብሔራዊ መረጃና ደህንነት ቢሮ ማሹለክ ቢሆንም በልዩነት እንዲሰልል የተደረገው ግን ፕሮፌሰር ብርሃኑ ነጋን ነበር። ብርሃኑ ነጋ አሜሪካ ተቀምጠው አርበኞች ግንባርን ጨምሮ የተፈጸመውን ውህደት በሊቀመንበርነት መምራት የለባቸውም የሚል የጋራ አቋም እንዲይዙ በማድረግ ፕሮፌሰሩ ሳይወዱ ተገደው ወደ አስመራ እንዲገቡ ያደረገው ይኸው ሰው እንደሆነ የመረጃና ደህንነት ቢሮ አሳውቋል። ፕሮፌሰር ብርሃኑ ወደ በረሃ እንዲወርዱ ህዋት የፈለገበት ምክንያት በግብጽ ባይቀመጥም በሰላዩ የሴራ ወጥመድ ውስጥ ገብተው ወደ ትጥቅ ግንባሩ መውረዳቸውን ከደህንነት ቢሮ የወጣው መረጃ ያመለክት ነበር። ሰላም፣ እንደምን ከረማችሁ? እንደምን ሰንብታችሁ? ለዛሬ ደርሳችኋል። ውድ ኢትዮጵያውያን፣ አገር ሰላም ቆይታ ተፈርሳለች ሲሏት አጊጣ፣ ምንምን አለች ሲሏት ወፍራ፣ እኛ ህዝቦቿም ተከፋፍለዋል ሲሉን አንድ ሆነን፣ ሊባሉ ነው ሲሉን ተስማምተን አዲስ ዘመንን በሰላም እንድንቀበል ያስቻለን ፈጣሪ ይክበር ይመስገን እያልን ከዚህ ቀደም በተወዳጅ የመረጃ ትንታኔዎች ትታወቅ የነበረችው አገልግላችን ከረጅም ጊዜ የወጣ ገባ መጠፋፋት በኋላ እነሆ በቸርና ጣፋጭ መረጃ አይነቶች ተመልሳለች። በላይክ በሰብስክራይባችሁ እንኳን ደህና መጣችሁ በሉንና ዛሬ ከ3ቱ ያልተጠበቁ የተቃዋሚዎች ሹመት እንጀምራለን። የታገሰ ከሚስቱ ይወልዳል ይላል የሀገርሽና የሀገሪ ሰው ሲተርት። ትግስት የተባሉ ሴቶች ምን ያህል ታጋሽ እንደሚሆኑ ባላውቅም የስማቸው ትርጉም ግን እጅጉን ግዙፍ ነው። መታገስ የጣፈጠውን ለመብላት መራራውን ማለፍ ነው። ይሁን እንጂ ግን የታጋይ ትግስት ሁለት አይነት ነው። ለምሳሌ የፕሮፌሰር ብርሃኑን ትግስት ትግስታን፣ የዳውድ ኢብሳን ደግሞ ትግስት ሁለት ብለን የትግስትን ትርጉም ለሁለት መክፈል እንችላለን። የዳውድ ትግል ፍቅረኛው ጥላው ከሄደችበት ቦታ ቆሞ እሷን ለመቶ ዓመት እንደመጠበቅ፣ ከዛ ፍቅረኛው ይህን ሰምታ እየሮጠች ስትመጣ ለካ ጅሬ ከእሷ ይልቅ በመጠበቅ ፍቅር ተለክፎ እሷን ትቷት መጠበቁን እንደመቀጠል ነው። ግልጽ ለማድረግ ያክል አቶ ዳውድ የአንድ ጎልማሳ እድሜ ሚስት ልጅ ሳይሉ ዲሞክራሲያዊ ስርዓት በሀገራቸው እንዲሰፍን ታገሉ። መቼ ታገሉ ማለት መብታችሁ ነው።
እኛ ግን ታገሉ ብለን እንለፈው ከዛ ታገሉና ከሀገራቸው ሰማይ ስር ዲሞክራሲ የሚመስል ጭላንጭል መታየት ጀመረ አሸባሪ ተብለው እንዳልተባረሩ እንግዳ ተብለው በክብር መጡ ይሄኔ ታዲያ ይታገልኩለት አላማ ወደ ግቡ መጥቷል ብሎ አርፎ ከመቀመጥ ትግል ካልቀጠልኳሉ ለካጅሬ ኦቦዳውድ ረጅም አመት ከመታገል ብዛት ለምን እንደሚታገሉ ረስተው በፍቅር ይወደቁት ከትግሉ ጋር ነው ይሄኔ ታዲያ ይታገልኩለት አላማ ወደ ግቡ መጥቷል ብሎ አርፎ ከመቀመጥ ትግል ካልቀጠልኳሉ ለካ አጅሬ ኦቦዳውድ ረጅም አመት ከመታገል ብዛት ለምን እንደሚታገሉ ረስተው በፍቅር ይወደቁት ከትግሉ ጋር ነው እንዲዚህ አይነቱ ትዕግስት ለርሳቸውም ለኛም ለሀገራችንም ማይበጃችንምና በባፍንጫችን ጣ ሁለተኛው ትዕግስት የፕሮፌሰር ብርሃኑ አይነቱ ነው እሳቸውም ሰፊውን የርሚያቸውን ክፍል ታገለውበታል ግና የሚፈልጉትን የሚያውቁ ይመስላሉ ሁሌ በትጥቅ እንደማይሆን ገብታቸዋል ለዚህም ትዕግስት ጣፋጭ ፍሬዋን አብልታቸዋለች በርግጥ ለስልጣን አዲስ መጣ አይደሉም የዛሬን አርገውና 1997 ቅንጅት ለአንድነትና ለዲሞክራሲ የተባለው ፓርቲ ኢህአዲግን ተገዳድሮ የነቀነቀ ጊዜ የአዲስ አበባ ከንቲባ ሆነው የመመረጥ እድሉ ነበራቸው ግና ምን ያደርጋል ከሹመት እስር ቀደማቸውና ቪኤት ሲጠብቁ ፓትሮል ተልኮላቸው ወን ይወረዱ የመጀመሪያ ዲግሪያቸውን አዲስ አበባ ዩኒቨርሲቲ ሲጨርሳቸው ከተማሪነት እኩል በተቃዋሚነት ይታወቁ ነበር ደርግን ነቅፈው ሱዳን ተሰደዱ ጥገኝነት ጠይቀው አሜሪካ ተሻገሩ ስቴት ዩኒቨርሲቲ ኦፍ ኒውዮርክ በኢኮኖሚክስ ትምህርት ዲግሪ ሲጨርሳቸው ኒው ስኩል ፎር ሶሻል ሪሰርች ደግሞ ዶክተር ያስባላቸውን ዲግሪ ገጫቸው ፕሮፌሰሩ ናርዶስ ምናሴ የተባሉ ዶክተር የ80 ባልና ሎህና ያሱ ለተባሉ ሁለት ልጆች አባት ናቸው ከረጅም ዓመት የስደት የመገፈታተር የእስርና የእንግልት የትጥቅና የደፈጣ ተቃውሞ በኋላ በትምህርት ሚኒስቴር ማዕረግ የሹመት ባለቤት ሆነዋል በለጠ ሞላ አቶ በለጠ እንደ ስማቸው በልጠው እንደ አባታቸው ስምም ሞልተው የታዩት የዩኒቨርሲቲ ተማሪ ሳሉ ነበር በአዲስ አበባ ዩኒቨርሲቲ ቆይታቸው የትምህርት ዘር በሙሉ ኤ ያመጡ በማዕረግ ተመራቂ ነበሩ ኋላ ላይ ግን በዩኒቨርሲቲው መምህር ሆነው ሲቀሩ ካለው ተጠጋ በሚል ዘይቤ ነው የተቀጠሩት የሚል ሐሜት እንደ ቀጠር ሰይጣን አጣፋቸው እርሳቸውም ወደ ኋላ አላሉ መምህርነቱን ለጥቀውበት አውሮፓም ሄደው የማስተር ዲግሪያቸውን ያዙ ሰውየው ለኛና ካመኑበት አንድ ጋት ወደ ኋላ ፈቀቅ የማይሉ ግትር ቢጤ ናቸው አንድ ጊዜ እንዲሆነ የአዲስ አበባ ዩኒቨርሲቲ ፖለቲካ እየታቸው ምክንያት በርካታ የዩኒቨርሲቲው መምህራንን ከስራ አገደ። እነዚህ መሃል ኡቁ የፍልስፍና መምህር ዶክተር ዳኛቸው ሰፋ አንዱ ነበሩ። እኚህ ሰው በሚያስተምሩበት የፍልስፍና ዲፓርትመንት አለቃ ነበሩ። ሲታገዱ ቦታቸውን በለጠ ያዘው። ታዲያ በዚህ መሃል ዲፓርትመንቱ የፖለቲካ ፍልስፍና የሚያስተምር ሲያጣል ይሄኔ በለጠ በመንግስት ለታገዱት ሰው ደውሎ ይሄን ቦታ አንተ ብታስተምረው ሲል ይጠይቃል። ዶክተር ዳኛቸውም ጥሪውን ተቀብለው ማስተማር ጀመሩ። በኋላ የደሞዝ ጊዜ ደርሶ ሰው ሁሉ የሰራበትን ሲቀበል አንድ ፕሮፌሰር የዶክተር ዳኛቸውን ደሞዝ እንዳይቀበሉ ያደርጓቸዋል። ምን ነው ቢሉ ያዴጋ መጸኛ ብለው ያባረራቸው ናቸው። ይሄ ጉዳይ የዩኒቨርሲቲው ፕሬዝዳንት ጋር ቢደርስም በለጠ ወገቡን ይዞ ለዶክተር ዳኛቸው ጥብቅና ቆሟል። በዚህ ምክንያት በወቅቱ ያገኘ የነበረውን ከፍተኛ የሥራ ድርሻ እንዲያጣ ተደርጎ ነበር። ባንድ ቃለ መጠይቅ ላይ የማህበረሰብ አንቂው ወፍራሙ ስዩም ተሾመ እንዲህ ሲል ይጠይቃቸዋል። ፍልስፍና የተማረ የዓለም ፈላስፎችን ከጥግ እስከ ጥግ ተከታትሎ ያነበበ ሜታፊዚክስ የተማረ ኢቲክስ የተማረ ኤስቴቲክስ የተረዳ በሎጂክ የሚናገር ሰው አዲስ አበባ ዩኒቨርሲቲ የሚያስተምር ምሁር እንዴት የአንድ ብሔርተኛ ፓርቲ ሊቀመንበር መሆን ይችላል? በለጠ ሞላ ለዚህ ፈታኝ ጥያቄ መልሳቸውን መስጠት ጀመሩት። በእንዲህ ነበር እነዚህን ተመርቶች መማሬ ኃላፊነት የሚሰማው ሰው እንደሆነ አድርጎኛል ፕሌቶ በመጻፉ ምን ይላል መሰለ ፈላስፋ ዋሻ ውስጥ የሚኖሩ ሰዎችን ይዞ ወደ ብርሃን የመጓዝ ኃላፊነት አለበት ዋሻ ውስጥ የኢኮኖሚ ማህበራዊና መሰል ብዙ ችግሮች አሉ ዋሻ ውስጥ ማህበረሰቦች የማያቸውን የማይጠይቋቸውን ነገሮች አይቶ መጠየቅ ነው የፈላስፋው ሚና የኔ ሚና ይህ ነው ባልልም ፍልስፍና በብሔር ትግል ውስጥ ይሄን ማድረግ ይችላል ሲሉ በሳል ምላሽ ሰጥተዋል
አብነን በፓርቲ አባልነት ኋላም በሊቀመንበርነት ሲመሩ ገዢው የብልጽግና ፓርቲን አብዝቶ በመቃወምና በመተቸት ይታወቃሉ። ያለፈው ምርጫ ከቀደምቶቹ አንጻር ሲታይ ጥሩ ቢሆንም ገዢው ፓርቲ እንደያዲ ሁሉ መንፈሱን ዘርፍቶ የተቀመጠበት ኢፍትሃዊ መሆኑን ሲናገሩ ነበር። በዚህ ሁሉ የተቃውሞ ክምር መሃል በጠቅላይ ሚኒስትሩ አይን ውስጥ ገብተው ለሚኒስትርነት ሹመት ይበቃሉ ብለው ያሰባቸውና ያለማቸው ባይኖርም የእናት ምርቃት የትግስት ፍሬዋ ሆኖ የኢኖቬሽን ሚኒስተር ሆኗል። ቀጀላ ምርዳሳ እድሜ ጠገቡ ታሪክ ራቡ ተመንጃ ፍቅሩ በረሃ ቀለቡ የሆኑ አንጋፋ ታጋይ ናቸው። የባህልና ስፖርት ሚኒስተር ሆኖ መሾማቸውን የሰማ አንዱ ላጄ ከዚህ በኋላ ስፖርት የውድድሮች በራውስ መደረጋቸው ነው ብሎ አስቆኛል። ኢትዮጵያ ቅድስት ሀገር አይደለችም የሚል ያንዱ ተነግራቸው ግራም ቀኝ የማይቀው ለመፍረድ የማያመች የቅዱሳንን ልብ ያደማ የብፁዓንን ለምጎጭ ያስጣለ ቢሆንም እኛ ኢትዮጵያን ተስፋ እንጂ ቂም አንቋጥርምና ይቅር ብለናቸዋል። ሰላማይ ነኝ ያለው ኦነግ ታጣቂ ነኝ ከሚለው ኦነግ ተነጥሎ በረሃ ለበረሃ እየተጨናበሰ እንዳልወጣ መሃል ቦሌ ላይ በድግስ ሲገባ ሁሉ ልኩን ያዘ ሰላም ይወረደ መስሎ ነበር። ጉድና ጅራት ኳላ መሆኑ መቼ ገብቶን ሰላም ነኝ ያለውም ኦነግ ለካ በሸሉ ከሸኒ ጋር ሲዳራ ነበር። ይህንን ተከትሎ መሰነጣጠቅ የማይሰለቸው ኦነግ የዳውድና የነጀላ ተብሎ እንደገና ተሰነጠቀ። አቶ ቀጀላ የታገሰ ከሚስቱ መውለዱ ገብቷቸው ሰላምን ፈለጉ። ኦቦ ዳውድ ከሚስቴ ወለድኩ ከውሽማዬ ልጅ ያው ልጅ ነው ብለው በርሃውን ናፈቁ። በዚህ ምክንያት ኦቦ ቀጀላ ሰሞኑን ላልታሰበ ሹመት ታጩ። ጠቅላይ ሚኒስትሩ በፓርላማው እንዲህ አሉ። ተቃዋሚዎች አደራ፣ ተቋም መቃወምና ተቋም መምራት አንድ አይደለም። እኛም እንላለን ዲሞክራሲ ፍክት ፍክትክት ብላ ስናያት ደስ ብሎናል። ሆዴ ጨሶ ጨሶን ረስተን እንክሻን ካጀምረናል። ይሁን ይበል የሚያሰኝ ነው። ተቃዋሚዎቹ ግን እንደ ጠቅላይ ሚኒስትሩ አደራን በላችሁ፣ ተቋም መቃወምና ተቋም መምራት አንድ አይደለም። ውድ ኢትዮጵያውያንና ክቡር የሀገሬ ልጆች፣ አዲስ ዘመን፣ አዲስ ፍቅር፣ አዲስ ተስፋ፣ አዲስ ሁነት ይዞልን ቢመጣ እነሆ በአዲስ መንገድ ስራ ጀምረናል። ኢትዮጵያን የምትወዷት እርሷ ተስፋ ያላችሁ መልካሟን ልትሰሙ የምትፈቅዱ በርቱ በሉን። ሰላም ለእርሷ ለእናታችን ለእኛ ለልጆቿም ይሁን።